አራተኛው በዛ ያለ ነጥብ ነው መሰጣችሁ ዛሬ። አራተኛው ያለንን አቅም ራሱ ያስቀብረናል። ያልታደሰ አምሮ አቅማችንን ነው የሚገለው። አቅም አለን ይለንም አይደለም አለን አቅም ግን እሱ ላይ ምን ፈርደው ለመቀበር በሱ ላይ ለመጠቀም እንዳንጠቀም የሚያደርገን አንደኛው ነገር አእምሮአችን ካልታደሰ የሰው ሁሉ ችግርናይና እኔም ተነስቼ ቢድ እንደዚህ ነው የሚገጥመኝ ብለን ያለኝን አቅም እንዳልጠቀም ነው እንጂ አዳፍኝው ቀመጣለሁ ማለት ብዙ ጊዜ ፓስተሩን ሲናገር ማዳፈን ሰዓት ሲዳፈን አይታችኋል? ሰዓት አለ። ሰዓቱ በምን እንደሚሸፈን? በአመት እዚህ አለ አቅሙ አለ። ምን አርገናል? ሸፍነን አስቀምጠናል። ይሄ ምንድነው? አእምሮአችን ስላልታደሰ በደንብ ለብዙ ነገር መጥቀም የሚችል ሰዓት አለ። አቅም አለ። ግን ለምን አቅማችን ማልጠቀም? ያንን አቅም መጥቀም በሚንችልበት መልኩ አይምሮአችንን አላደሰ ነው። ያ አቅም መስራት የሚችለውን ያህል መሄድ የሚችለውን ያህል ማድረግ የሚችለውን ያህል እንዳናደርግ አይምሮአችንን በዛ መልኩ እናደርግ ነው አላደሰ ነው። በነገራችን ላይ አምሮ ማደስ የያንዳንዳችን ስራ ነው። ጌታ አደሰልን ታደሱን ይተባል። ታደሱ ከተባለ ምን ማድረግ አለብን? አምሮ ማደስ ያንድ ቀን አይደለም ያንድ አመትም አይደለም የሁሉ ቀን ነው። እዚህ ምናልባት በዚህ አመት በተማርኩት ባወቅኩት በወሰንኩት ነገር ይሁን ለውጥ ላመጣ ይችላል። እዚህ ለውጥ ላይ ከቆምኩ ግን ገና ይቀረኛል። በጣም ብዙ ይቀረኛል። ለውጥ ይሄ ብቻ አይደለም። ለውጥ በዚህ አመት ያመጣውት ብቻ አይደለም። እስከ ዛሬም ያመጣውት አይደለም ለውጥ የሚቀጥል ነው። ከዚህም በኋላ ያለው እዚህ እስከ ዛሬ ባመጣውት ላይ ራሱ ከተደሰስኩ ተታልያለሁ። እሱንም ቀይሬ ሄዳለብኝ። ያንድ ቦታ አንድ አይነት ነገር ከደገመ እና ያለን ነገር ደሞ ካስቀበረን ለዚህ በጣም ትልቅ አስተዋጽኦ የሚያደርገው አልችልም የሚል አስተሳሰብ ሐሳብና ስንፍና ናቸው። ስንፍና በጣም ያለን ነገር እንድንገድል የሚያደርገን ነገር ነው። እሺ ለምሳሌ ሁላችንም ወንይት እንችላለን አረ ከተለማመድን ማለት ነው። እሱን የቀበረብን ግን ፍርሃት ነው። ምን ፈራው ደማ አምሮአችን ስላልታደሰ ነው። ስለዚህ አበረታታችኋለሁ ማትችሉ ሰዎች አና ሁሉም ነገር ማንችል ሰዎች ተደርገን ስለተፈጠረን እንደዛ ይፈጠሩ ሰው ለም እግዚአብሔር ሁላችንም ውስጥ ሙዚቃ የመጫወት አቅም አለ። ሌላም ነገር የመስራት ዋናም ነገር የምናደርግበት አቅም አለ። ያልተጠቀምንበት ስላላወቀን ወይም ወደዛ ምን ሄድበትን ፍላጎት ስላላገኘን ነው እንጂ አቅም ስለሌለን አቅም የሌለው ሰው የለም። ሰው ሁሉ ከእግዚአብሔር ከተጀመረ አቅም የሌለው ሰው የለም። የሰው ሁሉ ጀማሪ እግዚአብሔር ከሆነ አቅም ሳይሰጥ የፈጠረው ሰው የለም። ሁላችን በጣም የሚያስደንቅ ልዩ የሆነ አቅም አለ። በጣም ያንን አቅማችን እግዚአብሔር ራሱ ሊያቆመው በማይችለው መልኩ ነው በውስጣችን ያስቀመጠው። ለምን? ከሰጠን አቅም ጋር ተቃራኒ ይሰራ ነው እግዚአብሔር። እዚህ ያንን አቅም እንዴት እንደምናደርገው ነው እንጂ የሚያስተምረን አቅሙ አለ። እዚህ ምናልባት እኔ የፈለኩት ማስተማር ይሆናል። ምናልባት ሌላ ሰው የሚፈልገው ሙዚቃ መጫወት ይሆናል። ሌላ ሰው የሚፈልገው ሐኪም መሆን ይሆናል። ሌላ ሰው ደግሞ
መሐንዲስ መሆን ይፈልናል ይፈልገው እነዚህ በሙሉ ፈልገን ይሆንናቸው አቅሞቻችን ናቸው እንጂ እኔ ሌላ ነገር መሆን ስለማልችል ሁሉን ነገር መሆን ምን ይችላልበት አቅም አለን ግን አልችልም በየካሰብኩ ማንንም ይነቀንቀኝ የለም ከዛ ስንፍናም ካለብኝ ማንንም ሊነቀንቀኝ አይችልም አምስተኛ ያልታደሰ አምሮ በብዙ ዋጋ ያኖረናል የከፈለን ማለት ነው ብዙ ዋጋ ያስከፈለን ነው ማለት አለማወቅ በደም ዋጋ ያስከፍለናል ስንፍና በደም ዋጋ ያስከፍለናል በፈቃዳችን አለማወቅ ከወሰንን ዋጋ ያስከፍለናል እሱ መንፈሳዊ ነገር ላይ ብዙዎቻችን ስንፍናን ብናሸንፍ አለማወቅን ብናሸንፍ ብዙ ለውጥ እናመጣለን ያለብን ትልቅ ችግሮች ለብዙ እንደውም ለቤተ ክርስቲያን ትልቁ ችግር ያልታደሰ አምሮና ስንፍና ነው የነዚህን ፍሬ ነው እየበላን ያለን የስንፍናችንና ስንፍናችን አይምሯችን እንዳይታደስ ትልቅ አስተዋጽኦ አድርጓል ከዛ አምሮአችን አለመታደሱ ደግሞ በብዙ መንገድ ነው ዋጋ የሚያስከፍለው ብዙ ጊዜ እንደምናገረው አንዳንዱ አለማወቅ አይን ያጠፋል አንዳንዱ አለማወቅ አካል ያጎርላል አንዳንዱ አለማወቅ ወደ ሞት ይወስዳል ጉዳቱ ይለያያል እንጂ አለማወቅ ሁሉ ጉዳት አለው ጉዳት የሌለው አለማወቅ የለም እዚህ ጳውሎስ ብዙ ቦታ ሲጽፍ ስለነዚህ ነገሮች ሳታውቁ እንድትቀሩ አልፈልግም ይና ስለመንፈሳዊ ነገር ሳታውቁ እንድትቀሩ አልፈልግም እዚህ እንደዚህ ተመራጫል ኢየሱስን ያወቃችሁት እንደዚህ አይደለም ማወቅ ካለብን መማር ካለብን ኢየሱስ ጋር እንዳለው እውነት እሱ ጋር እንደተቀመጠው እሱ ጋር እንዳለው አይነት አስተሳሰብ ማወቅ ካለብን ልክ ያንን መማር ካለብን ከቻለን እሱ በታደሰ አምሮ ምንኖር ከሆነ አምሮአችን ያደሰ ምንኖር ከሆነ ምን ደሰተበት ነገር ብዙ ነው ምን ጨነቀበት ሳይሆን ዘና ብለን ፈታ ብለን ምንኖርበት ነገር ብዙ ነው ስድስተኛው ለስሜታችን ተገዢ ያደርገናል ያልታደሰ አምሮ ለስሜታችን ተገዢ ያደርገናል ወደታች ቀድም ያነበብነው ክፍል ስናነብ ጳውሎስ ስለ ቁጣ ያወራል ስለ ንዴት ያወራል በመካከላችሁ እነዚህ ነገሮች እነዚህን አስወግዱ እንደዚህ ቀይን ጠንሷቸው አጥፋቸው ለምን ያምሯቸው ለመታደስ ምክንያት ነው በቁጣ በመናም እንዲኖሩ የሚያደርጋቸው እነዚህን አስወግዱ ሸትን አስወግዱ ከውሸት የሚመነጩ ስለሆኑ ማለት ለስሜታችን ተገዢ ምን ሆነው በውሸቱ ቀስ ተሞላ የውሸቱ ቀት ባለበት ሁሉ ጊዜ ስሜት ከፍ ይላል ስለ ነገሩ ሳይሆን እንደውም መፍቴ አንናይ በጣም ስሜታቸውን የሚከተሉ ሰዎች መፍቴ ያዩ ችግሩንም መፍታት አይፈልጉም ወይም ስለ ችግሩ ማውራት አይፈልጉም ስለ ተሰማቸው ስሜት ነው በጣም ትኩረት የሚያደርጉት ብዙ የሚያወሩት አናደኛል እንዲያርገኛል እንዲያርገኛል ስሜታቸውን የሚከተሉት ምናልባት የተናደደንበት ነገር እውነትም ብናቅ የሚያናድድ አይደለም ከዛ ደግሞ አምሮአችን ደግሞ በደም ብናድሰው ለንዴት ብሎ የመጣው ነገር ምን ስቅበት ሊሆን ይችላል
ግን አይምሮአችን ባላደስንባቸው ነገሮች ወይም ቦታዎች ሁልጊዜ ቀድመን ምንገልጠው ስሜታችን እምንታዘዘው ለስሜታችን በስሜት ከተነደን ደግሞ መፍትሄ ማየት አንችልም። መፍትሄን የሚያዩ ሰዎች ሁልጊዜ የሚያስቡ ሰዎች ናቸው። ስሜታቸውን ከመከተል ይልቅ በእውነት የተሞሉ ሰዎች መፍትሄ ማየት ቀላቸው። ቀሎን እንድንኖር አይምሯችንን ማደስ በጣም ወሳኝ። ፓስተሩን ብዙ ጊዜ የሚናገረው ተናድጄ ነው ብለህ ቴሌቪዥን ብትሰብር ይላል። ወይም የሰው ጥርስ ብትነቅል በቦክስ ከዛ ሄደ በሽማግሌ ለምንም ብለህ ሄደ ቴሌቪዥን ትገዛለህ ጥርስን ታስተክላለህ። ለምን? በጣም ለስሜታችን ተገዢ ከሆነን ስሜታችንን የምንከተል ከሆነ መፍትሄ ስለማናይ ስሜታችን ወደ ሌላ ክፋት ይወስደናል። እዚህ ነው መዝሙር ላይ ሲናገር ሐዘን ወደ ኩይ ተግባር እንዳይመራ ሐዘንን አትከተል። ሐዘንን የሚከተል ሰው ወዴት ይሄዳል? ወደ ኩይ ተግባር ይሄዳል። ከዛ ደግሞ ምሳሌ ሄደ ደግሞ ሲናገር እዚህ ላይ ግልፍተኛ ሰው ጋር ጓደኛ አትሁን ይላል። መንገዱን ትማራለህና ስሜቱን የሚከተል ሰው ጋር ሁልጊዜ ያችን ስሜት ልክ አርገን ወይም እንደ ኃይለኛ እንደ ትክክለኛ እንደ የሚፈሩ የሚከበሩ ሰዎች ተደርገው የሚታዩት ብዙ ጊዜ ስሜታቸው የሚገልጡ ስለሆነ የነሱን መንገድ ለመከተል ለመሄድ ቀላል መስሎ ይታያል። እነዚህ ሰዎች ግን መፍትሄ የላቸው። ለምን? በስሜታቸው ነው እንጂ የሚያስቡት በእውነት አይደለም። ስሜት ደግሞ እንደዚህ እንደዚህ አንዴ የሚወጣ አንዴ ከፍ የሚል ስለዚህ የሆነ ጊዜ የመጣውን ተከትለን ከሄድን ከወረደ በኋላ ብንደበቅ ራሱ ደስ ይለናል። ለምን? ስሜቱ ላይ በሆነ በተናደድን ጊዜ ያደረግነው ነገር ከዛ ስሜት ውጪ ስናስበው የሚያሳፍር ስለሆነ ነው። እዚህ መፍትሄ እንዳና የሚያደርገን ይሄ ስለሆነ ከዚህ ሁሉ ነፃ የምንወጣበት መንገድ ጳውሎስ እንደነገረን የእግዚአብሔርን ፈቃድ በማወቅ አምሮአችንን ማርገን አድስ አምሮ ማድስ ነፃነት ስላለው በጣም ትልቅ ነፃነት ነው። ካላደስን ግን የያዝናቸው ክፉ ሐሳቦች ሁሉ ከውጪ ሳይሆን ከውስጥ ሆነው ነው የሚያጠቁን። ለመዳን ደግሞ በጣም ተስፋ የሌለው ነገር ጠላት ከውስጥ ቆነ ነው። ምንም ተስፋ የለው። ለምን? ራሳችንና ጠላታችን የራሳችን ጠላት የያዝነው የተሸከምነው ሐሳብ። ስለዚህ ሰይጣንን ብንደብድ እሱ ሳይሆን አሁን የያዝነው ሐሳብ ነው ይጎዳል። ከዚህ ሌላ ሰዎች ተመክረው ሌሎቹ ሰዎች በሌላ ሰው አስቆጥተንም ቢቀየሩ ሰዎች አሁን የሚያዝነው ሐሳብ እኛ ጋር ስላለ ልንድን አንችልም። ስለዚህ ብቸኛው መንገዳችን ራሳችንን ከውስጥ መለወጥ ነው። ውስጣችን ካለው ክፉ ሐሳብ ከውስጥ ስለ ሐሳብ እየተናገርኩ እንደሆነ እዚህ ራሳችን ከያዝነው ከዚህ ሐሳብ እስካልዳንን ድረስ ራሳችን ከዚህ ውቀት እስካላደንን ድረስ ውጪ ሁሉም ወዳጃችን ቢኖርም ጠላት መፍጠራችን አይቀርም። ለምን? የያዝነው ክፉ ሐሳብ እዚህ ውስጥ ስላለ። እዚህ ጠላት ደግሞ እኛ ከፈጠረን ማን ያድነናል? የፈጠርነው እኛ ነን። ጠላት የለንም። እዚህ በጣም ብዙ ጊዜ የምንጎዳው ሰዎች ስለኛ በሚያስቡት ሐሳብ ሳይሆን ሰዎች ስለኛ ያስባሉ በሚልው ሐሳብ። ስለዚህ ይሄኛውን መዳን የምናገኘው ከዚህ ውስጥ ከራሳችን አይምሯችንን በትክክል ማደስ ከቻልን ከብዙ ጠላቶች
እዚህ ነው አንዳንድ ጊዜ ጉዳቱ ከባድ የሚሆነው ሐሳባችን ጥላታችን እንደሆነ ስለማናውቅ። ብዙዎቻችን ብዙ ጊዜ እናገራለሁ ብዙዎቻችን ሁላችንም እናስበው እናቀውቀት ሁሉ እነት ነው ብለን ነው ማናችንም ውሸት አቃለው ብለን አናስብ። ስለዚህ ቢነገረን ምን ከራከረው ለዛ ነው እኔም ማቆነት ነው ብዬ ስለማስብ አይ አይደለም ላስረዳ ልክ አይደለም ያደረከው ነገር እየተባልኩ እማቀውቀት እነት ነው ብዬ ስለማስብ ስለዚህ መዳን አልችልም። አይምሯችን ማደስ ከቻለን ሰው የሚያስበውን ሐሳብ ያስብን ከመኖር ይልቅ እግዚአብሔር ያስበልን ያለውን እግዚአብሔር የሚያስብልን ሐሳብ ያስብን መኖር ነፃነት ነው። አለዛ ሰው ሁሉ የኖረውን እየደገምን ኖራለን። ለዚህ ደግሞ አምሮ ማደስም አያስፈልግ። ሰው የሚያስበውን ሁሉ ደግሞ ማሰብ ወጥመድ ነው። ለምን? ሁሉም ሰው በዛ ወጥመድ ስለተያዘ ነው ሐሳብ እንድንቀይር የተነገረ። እዚህ ራሳችንን በእግዚአብሔር ቃል ለመለወጥ ራሳችንን በእግዚአብሔር ቃል ለማደስ ከወሰንን በጣም ያለን ህይወት በጣም እንጆይ የምናረገው ምን ደስተሰበት ህይወት ነው ያለን ህይወት ምንም ሊወስነው የማይችል ህይወት ነው ያለ። ይውላችሁ አንድኛው ማሰብ ያለብን ነገር ይሄ አካል መወሰን የማይችል ሰው ነው ያዘው። ምንም በአእምሯችን እንኳን ይውላችሁ የምናስበውን ነገር ወስነን ተቀምጠን ነው እንጂ ብዙ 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 ነገር ከኛ አልፎ ሀገረንም ሰውንም መለወጥ የሚችል ብዙ ሐሳቦች ማሰብ እንችላለን። ግን ወጥመድ ነው ብላችሁ ለዚህ እዚች ውስጥ ተይዘን የተቀመጥ ነው ከሐሳባችን የተነሳ እንጂ እዚህ ውስጥ የተቀመጠው ሰው ወሰን የሌለው ሰው ሐሳባችንም ወይም አእምሯችንም ወሰን የለውም። እዚህ ጋር ያቆማል የሚባል የሰው አእምሮ የለም። ስለዚህ ይሄ አካላችን የሆነ ቦታ ላይ እና የሆነ ታይም ላይ ወስኖ ቢያስቀምጠን እዚህ ውስጥ ያለው ሰው ግን ወሰን የሌለው ሰው ነው። እዚህ ውስጥ የተቀመጠው ሰው ማሰብ የሚችለው ዳርቻ የለው። ማሰብ ከጀመረ እውቀት መያዝ ከጀመረ እዚህ ጋር ነው መጨረሻው የሚባል የለም። ግን ኑረናል። ሰው የሚያስበውን እያስብን ስለኖረ ተጠምደን እዛው ቁጭ ብለናል። ሁሉ ሰው የሚያስበው ነው እንጂ የምናስበው። ስለዚህ ሁሉ ነገር መቀየር እንችላለን። አእምሯችንን ካደስን እግዚአብሔር እንዲህ ነው የሚያስበው። ስለዚህ ያንን ሐሳብ በዚህ አእምሮ ማሰብ ማለት ነው። Praise God. ገና ነባዬ ሲጀምር ስለ ውሃ ዋና ነግሮናል እና የተናገረ ያለ በደም ፒክቸር አደረገው ነበር ማለት ነው። መስመጥ እና ደግሞ መንሳፈፍ። ስለዚህ እንሰምጣለን ብለን ስለምናስብ ከዛ ውሃ ውስጥ ስንገባ ራሱ ሌላ ሰው አይደለም ያሰምጠን፣ እኛው ራሳችን ወደ መስመጥ ነው ሄደው ራሳችን። ለምን መስመጥን ብለን በውስጣችን ስላስቀመጠው አክት መናረገው ወደ ምን ሰምጥበት ነው ወደዛው ነው መንገመው። ከዛውጭ ሰውነታችን ታዘዛችን። ልክ ደግሞ ፕራክቲስ አድርገን ተምረን እጃችን እግራችን አይደለም ለኛም ታዘዘን መንሳፈፍ የሚለውን ነገር ደግሞ ውስጣችን ላይ። ስለዚህ እዛው ላይ ተሳስተን እንኳን ብንወድቅ ውሃ ውስጥ ዋና ቻለ ቢሰው ራሱ ሰውነቱ ሐሳቡ ለዛ የተገዛ ስለሆነ አካሉ ላው ላይ ፍሎት ማድረግ ይችላል ማለት ነው። ስለዚህ በየትኛውም ቦታ ላይ በሁሉ ቦታ ላይ
በህይወታችን ላይ የያዝናቸው ቀቶች ለዛ ነገር ራሳችንን ታዛዥ አረጋናል አካላችንም ታዛዥ የሚሆነው ለሐሳባችን ስለሆነ ማለት እና ዋውስ ልክ መስመጥ ስላለ ወደ ዋውስ ጦርታችን መንገባው ወደ ውስጥ መንገባው ራሳችንን ማለት ሌላ ሰው ኃይል ገፍቶናል ማለት ለምን ያ ሐሳብ በእኛው ስላለ ለዛ ሐሳብ አካላችንን አረጋጊ ነው የሚገዛን ወደ ቁልቁል ነው የምንሄደው ማለት ነው ወደ ታች ነው የምንጠው ማለት ነው ለምን መስመጥን ስለያዝን ማድረግ አለብን ያንን ዕውቀታችን የሚደረግ ስለሆነ ዕውቀታችን የሚተገበር ስለሆነ አሁንም በዚህ ዑነት ውስጥ ዑነትን የተማረ ስንሄድ በውስጣችን እንደዚህ ክፉ የሆኑ ሐሳቦች በቃሉ ታጥበው ሲሄዱ ጥል ባለበት ወይም ደግሞ ሊያሰምጥ የሚችል ኋላ አንዱን ሰው አንዱን የሚያንሳፈው እድል አይደለም ማለት ነው ያንን ነገር ማድረግ የሚችልበት ነገር ስላለ ማለት ነው እዚህ ሁሉ ህይወት አይደለም ችግር የሆነው ሁሉ ህይወት ትክክል ነው እኛ ግን ሄደን ተች ምናረግበት ወቀት ግን ሪዛልቱን አንዱ ያንሳፈዋል አንዱን ያሰምጣል ያ የሚሰምጠው መስመጥ የሚባለው ቀስ ያለው መስመጥ አለበት በግድ መገባት አለበት አሁንም ባለን ቢዝነስ ላይ ባለን ህይወት ላይ በሁሉ ነገር ላይ የምንረበሸው ሄደን የምናረግበት ወይ እንደምንሰራበት ያ የተሳሳተው ቀስ ስላለን ነው የማንፈልገውን ሪዛልት የምናመጣው ማለት ነው እና እግዚአብሔር ውጫችንን ሳይሆን የሚቀየረው ዋናውን ሳይሆን የሚቀየረው የኛን ሐሳብ ሲቀየር ዋናው ምንዝናናበት ይሆናል ማለት ነው። ትዳር አይደለም የሚቀየረው በንዘብ አይደለም የሚቀየረው ውጫዊ ነገሮች አይደለም የሚቀየሩት ሁሉ ነገር ይቀየራል ማለት ነው። የሚቀየረው ከውስጥ ነው ማለት ነው። አንድም ባይብል ላይ ስናነብ በቀደም የህይወት ዘመናችን ሲዝን ወይም ፊታችን ያለው ወቅት የሚወሰነው እኛ በወሰነው ዕቀት ልክ ነው። ውጩ ያሉት ነገሮች ቀጥሎም ደግሞ ዘመናችን እድሜያችን አይደለም ነገሮችን ወይም ሲዝናችንን አፌክት የሚያደርገው ማለት ነው። ለእግዚአብሔር ቃል ዛሬ ራሳችንን መስጠት ከቻለን ከዛ የኛ ሲዝን የኛ ህይወት በጣም መልካም የሆነ ነገር ብቻ ይሆናል። ዘመኑ የማይለውጥ አንድ ጨለማ አንድ ብርሃን ሳይሆን ሁሌ በብርሃን ምን ሆነው በመናስበው ሐሳብ ለከን ሲዝኑን ግን አንዳንድ ጊዜ የጨለማና የምንም ያደርገው ራሳችን ወደማይገባን ሐሳብ በተለያየ ነገር መስለን እናደርጋለን ስለምን ገባ አንድ ሰው ጋር ቁጭ ብለን ስለ ቲቪ ጄሽዋ ያወራል እግዚአብሔር ወሰደው ነገር አለ እግዚአብሔር እና መስል አይ እግዚአብሔር መርጦ ቲቪ ጄሽዋን ያወስድም ኮሰደም ብዙ ሰው ይወስደው ሰው አለ ለምን በኗር ይችላል እሱ ቢኖር ብዙም ይጠቅም ሰው መወሰደም ካስፈልገው ብዙ ክፍ ሰው አለ ማለት ነው ግን እግዚአብሔር እጅ የለበትም 100% ለምን ግን ሄደ ለምን ሞተ ሲል ሰው እሞታለሁ ብሎ ቢሞት ማንም ሰው የለም ግን በተለያየ አይነተኛ ሳናቅ በውስጣችን የሚተከሉ ሐሳቦች አሉ። የህመም ሐሳብ አለ። መንፈሳዊ ነገርን ጸልይን ሰማይ ቢሄድስ የሚል ሐሳብ አለ። እሞታለሁ ብሎ ማሰብ አለ። ራስን ማካል ማኔጅ ማድረግ አለመቻል አለ። እነዚህ ሁሉ ተደማምረው በስጋችን ይገልጣል ማለት ነው። ግን በስጋ መሞት የሰው ክስረት አይደለም። ተገሎም ተደብድቦም ታሞ ቢሞትም ወደ ክብር ነው የሚሄደው። ስጋዊ ሞት ለሰው ውርደት አይደለም ማለት ነው። በመሰረቱ ማለት ነው። ግን መኖር ካሰበ እጁ ነው። ስለዚህ እግዚአብሔር ምን ይላል? የሰውየው መንገድ ነው ማለት ነው። ግን ያን መንገድን ሰውየው ራሱ አውቆ ልሙት ብሎ ካልኩሌት ያደርገው አይደለም። ሳያውቅ በሁኔታ በውስጣችን የሚተከሉ ነገሮች አሉ። ስለዚህ አሁንም የእግዚአብሔር ዕውነትን ስንማር ምርጫችን ላይ ራሱ እንኳን ራሱ ትልቅ ተጽዕኖ አለው ማለት ነው። እና እንደዚህ አይነት አሁን ከፋፍሎ እንደዚህ ያደረገን ስንማር ነገሩን ሰፋ አድርገነው እንድናይ ከዛ ህይወትን እግዚአብሔር በመርጫ በጃችን ስላስቀመጠልን እንደ ሎተሪ ምን ተጠብቅ ሰዎች ካለን ያንን አስወግዱት። ራሳችሁ ላይ መልካም ነገር ዛሬ ኢንቨስት ማድረግ ጀምሩ። ከዛ ይህ ጥሩ የሆነ ኢንቨስትመንት የሚቀጥለው ዘመናችሁን የብርሃን ያደርገዋል። ጨለማ ቢኖርም እንኳን ከናንተ ህይወት ውስጥ ከተተከለው ዕውቀት ተነሳ ብርሃን ይሆናል። እግዚአብሔር እናንተን ነው ብርሃን ያደርገው። እግዚአብሔር እኔን ነው ብርሃን የሚያደርገው። ከዛ ለኑሮዬ እኔ መፍትሄ ነኝ ማለት ነው። ለምኖረው ውጤት ማመጣው ለዚህ ነው ማለት ነው። እና ምንም ነገሮች ወደ ህይወታችን ሾልኮ ሊመጡ ይችላሉ። ግን በመንፈስ ቅዱስ ወይ በእግዚአብሔር አባት ህብረት ውስጥ ያለ ሰው ትንሽ ቢንገዳገድም እውነት ግን ሊሸወድ አይችልም።
ለምን የሚያስተምረን ቅባት በውስጣችን አለ ማለት ነው። እውነት አለ ጌታ ብቻ ማለት ሆነ ማለት ነው። ለምን አይምሮአችን ኮንትሮል ያደርግ የሚችል ብዙ ምክንያታዊ ነገሮች ሊመጡ ይችላሉ። እዚህ ጥቂት ጊዜ ከእግዚአብሔር ጋር ህብረት ማድረግ መንጀምርበት ጊዜ የእግዚአብሔርን ቃል ስንማር ወዲያ ወዲያ እውነት ባካፕ እናደርጋለን። ስፍራችንን መልሳለን ማለት ነው። ወደ ፖዚሽናችን መልሰን ከዛ ነገር ሁሉ ማባረር እንጀምራለን ማለት ነውና ሁላችንም በቤተ ክርስቲያን በእግዚአብሔር ቤት መኖራችን ህይወታችን ላይ ሊሸውዱን ለቋሚነት ሊማርኩን ለሚችሉ ክፉ ቀጦች እንዳንገዛ ቶሎ ብሎ እግዚአብሔር ምን ያደርገናል? ያነቀረ ቤተ ክርስቲያን ዝመሩ ለዚህ ነው። እያንዳንዳችን ውስጥ ጥበብ ስላለ፣ እያንዳንዳችን ውስጥ ግሬስ ስላለ ማለት ነው። ስናይ ስንመማር ከተኛንበት ነገሮች ሁሉ እንድነቃ ብርሃን ይሰጠናል ማለት ነው። እያንዳንዷ ቀን እያንዳንዷ ሰዓት ለህይወታችን መልካም ውሳኔ ትልቅ ግብአት ነች፣ ትልቅ አቅም ነች ማለት ነው። እና ይህንን አቅም የሚያቅሰው እለት እለት ምን ያደርጋል? ይለወጣል ማለት ነው። አሁን ግን ሁሉ ነገር ወይ በእግዚአብሔር እጅ ወይ በጠላት እጅ ካለን እኛ እኮ መነካትም የለብንም፣ መጸለይም መማርም አያስፈልግም። የእኛ ድርሻ ካልሆነ እኮ ለምን ትጸልያላችሁ? ለምን ትማራላችሁ? ምክንያቱም ክፉን እሱ የሚያደርግ ከሆነ መልካሙን እግዚአብሔር የሚያደርግ ከሆነ ቁጭ ብለን መጠበቅ ነው ማለት ነው አይደለን? ስለዚህ የክፉ ተራ ከሆነ ክፉ ያደርጋል፣ የመልካም ተራ ከሆነ እግዚአብሔር ያደርጋል ማለት ነው። ግን የሁሉ ድርሻ ላይ እኔ ነኝ። ለሰይጣንም ለእግዚአብሔርም አክሰስ ምሰው ማን ነኝ? እኔ ነኝ። ስለዚህ ሁለቱም መጥቶ ፕሪች ነው የሚያደርጉኝ። በቃ አለቀ ማለት ነው። ወሳኙ ግን ማን ነኝ? እኔ ነኝ። ስለዚህ እናንተ ባኖሩ መማር ያስፈልጋችሁ። ጌታም መጥቶ ጠምዝዤ ባርካለሁ አላለም። አስተምርሃለሁ፣ በምትሄድበት መንገድ ምን አደርጋለሁ። በቃ በየደንገነትም ሁሉን አስተካክሎ አፉን ሙዙ ላልጨመረለትም አደለ? በየደንገነት ማስቀምጠው ኮንትሮል ሳያደርገው ሊድን ያደርገው ለምን? ሰው አንጠልጥለ የምትባረከው ሳይሆን ተመርቶ የሚባረክ ነው። ስለዚህ ምን አለው? ብለሲንጉ ይህ ነው፣ ሂድበት አለው ማለት ነው። እወድሃለሁ ደግሞ ይሄን ነገር አትሂድ፣ በቃ አለ። ከዛ ተቀመጠ። እግዚአብሔር ደስ የሚለው እግዚአብሔር ያምናል ማለት ነው። በጣም ደስ ይላል ማለት ነው እንጂ እጅን ጠምዘዞ በር ቢዘጋብ ኖሮ ማንም አታላለም ማለት ነው። ግን እንደዚህ አይደለም ማለት ነው። ኦፕን ነው፣ በሩ ክፍት ነው ማለት ነው። ወይ በልተህ ትለመልማለህ ወይ ደርቀህ ትሞታለህ ማለት ነው። ሰይጣንም መጥቶ አንዳች ነገር አላደረገውም። ምንድን ያደረገው ማለት ነው? ይኸውልህ ሰይጣን እኮ አንድን ሰው ለመለወጥ መቶ ዓመት ሊፈጅበት ይችላል። ዝም ብሎ የሚያገኝ መሰል እንዴ? በብዙ ትብከት፣ በብዙ ትምህርት፣ በብዙ ነገር ተባብረን ነው እኮ የሚገለን ራሱ አነሳስቶ እንጂ አንጠልጥሎ መገል ቢችል ኖሮ ሁሉን ያጠፋ ነበር ማለት ነው። ሰብኮ ሰብኮ መሀል ላይ ቢካልከው ራሱ ቀረ ምንም ችግር። ስለዚህ እሱም ፕሪቸር ነው ማለት ነው። ሳያቋርጥ ምን ያደርገናል ማለት ነው። ደስ የሚለው እሱ ደግሞ በቃ ግልጥ ሰባኪ ነው ማለት ነው። ምንም አያመቻመች ማለት ግልጥ ነው። እግዚአብሔር የነገረን ተቃራኒ መተው ትሞታል ትኖራል ካለ በቃ ይሄ ህይወት የሚገኝበት አይደለ? ሞት ይገኝበት አይደለ? አይደለም፣ ጥሩ ነው የሚገኝበት። በቃ እግዚአብሔር አባትን ፍለፊ ሳይደ ሳይፈራ በፍለፊ ደረምስላል ማለት ነው። ቸርች ምን ይሰራል? ቃሉ ምን ይፈራ ነው ይላል ማለት። አንተ በድፍረት ሲናገረ ግራ ገብታ ትተዋለ ማለት። አንተም ደፋር መሆን አለብህ። አንተም ቦልድ መሆን አለብህ። ለተሰጠ ነገር ደፋር መሆን አለብህ። ህይወት ለሚገኝበት ነገሮች ሁሉ በጣም እስኪተሉ በጣም ያስቀኝ። ቸርች ውስጥ እንኳን በጣም የሚፈሩ ምንድን ነው? ክፉ ሰዎች ናቸው። መልካም ሰዎች መቅለስንስ በጣም ነው የሚያናደኝ። አንድ የሚዘድብን ሰው ጭንቅላትን ይዘህ ከምተኛ ማለት ያንተ እኮ መልካምነት እጅግ አስደናቂ ነው። በጣም የሚያስጨንቁ አፈር ችግር የሚያመጡ ሰዎች ጮክ ብሎ ክፉ ሰው የሚናገሩ ሰዎች ናቸው። ቦልድሊ በመልካምነታችሁ በድፍረታችሁ ወክ ማድረግ አለባችሁ። ለምን? በእናንተ ያለው መልካምነት ከማንኛውም ክፉ ፍሬ ይበልጣል። ከማንኛውም ከምንም ነገር ላይ ማለት የምትሸማቀቅበትን ሀሳብ ማስወገድ አለባችሁ። ሰይጣን ልክ እነዚህ የሚሰራው ማለት ትልቁ የከበረውን ነገር መጥቶ አዋርድባል። አባት የወደደህ እግዚአብሔር ሞት ይገኝበታል ያለውን ውሸቱ እንሆን ያኳል። አትሞትበትም። ማን ነው ደፋር የሚናገር? ዛሬም አንተ አክብረህ ትጸልይ፣ ዝም ብለህ ትጸልያለህ። አንተ ምን ትፈጥራለህ ይላል ማለት እንደ ፋራ ሲል ዴ ትደነግጣለህ ማለት የዛን ጊዜ ትሸውዳለህ ማለት ነው። ትጸልያለህ፣ ትማራለህ። ሰይጣን እንዴት ቃሉን ከእናንተ ታርጎ እንደሚወስደው ማወቅ አለባችሁ። እዚህ ሁል ጊዜ ለተማራችሁት ነገር ውስጣችሁ ለገባችሁ ነገር በእውነት ላይ መቆምን መልመድ አለባችሁ ማለት ነው። ጌታ ይመስገን። ሪኒውድ የሆነ ማይንድ
መልካም የሆነ ነገር ላይ በቃ ጸንቶ የሚቆም ነው። በበጎነቱ ሳይፈራ ሳይሸማቀቅ ወክ የሚያደርግ ሰው ነው። መልካምነቱን አይኑን አፍጦ መኖር የሚችል ሰው ነው። ጌታ ይመስገን። ሃሌሉያ። ቸርች ስትመጣ በሁሉ ነገር ላይ ለእግዚአብሔር ነገር አግሬሲቭ ሆነ አለብህ ማለት እየሳቅ እየተዝናና ማለት በሰይጣንና በችግር ላይ ሙድ እያስክ ማለት ነው። ችግርን እንደ ተራ እያሳየ ማለት ነው። ሚኒማይዝ ታችሁ እንደወረዱ እንዳር እያሳየ ማለት ነው። ምንም አይነት እንደዚህ አይነት ላይፍ መኖር ስንጀምር በጣም ደስና ከተወሰነ ጊዜ በኋላ አብራችሁ እንኳን የምትወዱትን ነገር ለማምለክ ራሱ እንኳን አፌክት ይደረጋላችሁ። በሰው አጠገባችሁ ጀንተል ያለ ሰው ካለ እንንተም ትላለህ ማለት አንተ መደነስ ካማረ ወጣ በለዚህ መደነስ ይችላል ማለት የሚጠቅመ የምታምነውን ነገር መኖር ነው ማለት አይደል እንዴ? መጮ ካማረ ሪ ብትል ይችላል ማለት እኛ አንቀየምም ችግር የለም ማለት ለምን የምታምነውን ጠቅመኛል ብለህ የምታስበውን ነገሮች ሙቭ ማድረግ አንዱ ማይንዳችን በመልካም ነገር ሲሞላ የሚወጣ ነው ማለት ጌታ ይመስገን። ፕሬዝ ጋድ። በዚሁ እንግዲህ እግዚአብሔር አባታችን እናገለግላለን በመስጠት ፕሬዝ ዘለው